ምናልባት አሁን ካነሱልኝ ሀሳብ ተነስቼ ኢትዮጵያ ውስጥ ጦርነት ይከሰታል ብሎ የሰጉ መሰለኝ፣ ወይም የእርስ በርስ ጦርነት አሁን ካለው የከፋ በእርግጥ በሀሳብም ጦርነት ውስጥ ነን የሚሉ ሰዎች ስላሉ ማለት ነው ይኖራል ብሎ ያስባሉ? እንዲህ በጣም እንጂ። የት አካባቢና በምክንያቱ ላይ ያስባሉ? ለምሳሌ ከትግራይ ጋር ያለው ሲቹዌሽን፣ አንተ ትግራይ የትግራይ ተወላጅ ብትሆን ዛሬ ያለው የሚያሳድር ፓርቲ ሌት ቀን ስለ ጦርነት ነው የሚያወራው። ባላንጣ የምትለው ኃይል በየቀኑ ስለ ጦርነት ነው የሚያወራው። እኔ ሰሞኑን ዶክተር ደብረጽዮን ኢንተርቪው አድርጌያቸዋለሁኝ። አብረ መኖር ነው የምፈልገው፣ ጦርነት አልፈልግም ብለውኛል። ያው የነገሩኝን ነው የምነግሮት። እና ያ እንትን ላውንቸር እና መትረየስ በላይቭ ቴሌቪዥን በጎዳና ላይ ሲኖሩ የነበሩት አበባ መስሎት ነው? እሺ ጦርነት ካለ ከማን ጋር ነው ብለው ያስባሉ? ነው እርስ በርስ ነው የሚሆነው። እንዴ ምን ቆይ፣ ሰው ምን አይነት ነገር ነው? ማንን ነው መዋሸት የሚፈልገው ሰው እዚህ ሀገር? እንዴ ያ ሁሉ የጦርነት ዲስፕሌይ ለማን ነው? ከኖርዝ ኮሪያ ጋር ሊታገሩ ነው ወይ ሊዋጉ ነው ወይስ ከሱዳን ጋር ሊዋጉ ነው? ምን ማለት ነው? አብይስ ወጥቶ ለሉዓላዊነታችን ኢትዮጵያን አንድነት ለማድረግ እንደረምሳለን ሲል ማንን ነው? መቀሌን ነው እያለ ያለው እኮ። ለምንድን ነው ሰው የሚሸነጋገለው? ህፃን እኮ አይደለንም። ዌር ቶኪን አባውት አወር ፒፕል አባውት አወር ካንትሪ። እንዴ እና ዝም ብለን አሃው በቃ አይ እዛ ጋ ባዙቃ ይዞ እዛ ጋ መትረየስ ጭኖ እዛ ጋ ሚሳኤል እያስመሰለ እንደ ኪም ጆንግ ኡን ሲሮዝ ሂዞር ለጦርነት አይደለም እየተዘጋጀ ያለው፣ ለእኔ ሰርግ ነው እየተዘጋጀ ያለው። ታዲያ በጣም ፍረጃይል የሆነ ሀገር ውስጥ ነው ያለ ነው። ይሄ ፍረጃይል የሆነ ሀገር ውስጥ የጠመንጃ ፉክክር፣ ክልሎች ልዩ ኃይል እያሉ ሰሜን ኮሪያ እያስመሰሉ በድሮን እየቀዱ ሲሄዱ ልጆቻቸውን እንዲያዝናኑበት ነው እንዴ? ስለዚህ ይሄ ውሸት ለምን አይቆምም? ዊ ኬር አባውት አወር ካንትሪ። ምናልባት ዓለም አቀፍ ተቋማትም እንደሚሉት አንዳንድ የዓለም ፖለቲከኞችም እንደሚሉት ከምርጫ በፊት ወይም ከምርጫ በኋላ ይሄ ነገር ሊከሰት ይችላል፣ ግጭቱ ሊቀሰቀስ ይችላል የሚሉ አሉ። የእርስዎ እይታ ምንድን ነው? እንደ በጣም ነው የምሰጋው ለዚህ። እንደ አንድ ፖለቲከኛ ምንድን ነው የሚያደርጉት ዝግጅት? አንደኛ ይሄ አምባገነናዊ ስርዓት ለመገንባት የሚደረገው ሽርጉ ዲጎም አይሰራም እዚህ ሀገር። የአንድ የፓርቲ የበላይነት ኢህአዴግ የህወሓት የበላይነት ነበረ ብለን አመፀን። አሁን ደግሞ የአንድ ግለሰብ አምባገነናዊ ስርዓት ለመገንባት እየተሞከረ ነው። እብደት ነው ይሄ። ይሄ ቅዠት ነው፣ ዴንጀረስ ቅዠት ነው። እዚህ ሀገር ተቻችለንም ተመካክረንም ትንሽ ለፈስፈስ ያለ ዲሞክራሲ ራሱ መስርተን በሰላም ከቀጠለን እድለኞች ነን። አምባገነናዊ ስርዓት ለመገንባት እየሮጥን እንደ ትላንትናው ዶሚናንት ፓርቲ ወይም ደግሞ አውራ ፓርቲ ስርዓት እንገነባለን ብለን የኔ ሀሳብ በሁሉም ቦታ ላይ እስከ ቀበሌ ወርዶ የኔ ሀሳብ ብቻ ስራ ላይ መዋል አለበት እያልን እየተዘጋጀን ከጎን ደግሞ አይ እንደ ትላንትናው ልሙጥ ሊያደርጉን ነውና ስለዚህ ያለችንን መትረየስና ኪላሽንኮቭ እንወልውል እናሳይ እያልን እየሄድን ጦርነት አንገባም ማለት አይቻልም። ምን ማለት ነው? ለጦርነት እየተዘጋጀን ጦርነት አንገባም? ጦርነት ሊያመጡ የሚችሉ እርምጃዎችን እዚህ ሀገር ጦርነት የፈጠረው ምንድን ነው? ከዚህ በፊት ብሔሮችን በጉልበት ለመጨቆን ለማፈን መሞከር፣ የተገፋን ብለው የሚያምፁ ኃይሎችን በጉልበት ለመደመስ መሞከር፣ በሀገር ሉዓላዊነትና አንድነት ስም የተለያየ አመለካከት ያላቸውን ከነ ኢህአፓና ሜሶን ዘመን ጀምሮ የተደረገው በሙሉ ሀገርን እያዳከመ ህዝብን እየከፋፈለ ለውጭ ኃይል ተጋላጭ እያደረገን ነው የመጣው። ዛሬም እሱኑ እንደግማለን። ዋይ ሰው እንዴት ትላንት ለበደል፣ ትላንት ለመተፋፋት፣ ትላንት ለኪሳራ ለውድመት ያደረገንን አካሄድ እንደገና መልሶ ለምን ይደግማል?